ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ከዚህ በፊት በነበረው ቪዲዮ ውዷ ባለቤቴ ቃልዬ እኔ ላይ ተጫወተችብኝ፣ ፋውል ሰራችብኝ፣ ደቃቃን የተጫወተችብኝ። እኔም ፈርስ ፈርስ ብዬ ግን እውነት አንዳንዴ ሳስበው ማለት ነው ማርዬ ፈርስ ሸቶኛል ብዬ ያላለሁ፣ ግን አሁን ሸቶኛል። ከዛ በኋላ ግን አይደለም ሸታው ተፈጥሯል። ከዛ ግን ሳስበው ማለት ነው መለሰሽ አለ አይደለም ካልሽኝ በኋላ ግን እንደዚህ አይነት ሽታ አልመጣም እና ምንድን ነው ችግሩ ብዬ ላሰብ ቻልኩ። ነው ልክ አንዳንዴ በጭንቅላታችን ይሆናል ብለን ያሰብነው ነገር ይሆናል፣ አይሆንም ብለን ያሰብነው ነገር አይሆንም። እና ብዙ ጊዜ ብዙ ሰዎች አጥንተው ተዘጋጅተው ፈተና ላይ ጥሩ ውጤት ሊያመጡ በቃላ የሚያውቁት ጥያቄ ሆኖ ልክ ፈተና ላይ ግን አልሰራውም በቃ ደንግጦ ይገቡና ወይ ፈተና ሊጀመር ሲል ከዛ የሚያውቁትን ጥያቄ ሁላ ይሰታሉ። እና አንዳንዴ ጭንቅላታችን ላይ የምንፈጥራቸው መጥፎ ነገሮች ይሄ መሆን እድላቸው ትልቅ ነው ብዬ እንዳስብ ነው ያደረገኝ። እና በጣም በጣም ደህና ናችሁ ብያቸው ግን እኔ ደህና ነኝ እግዚአብሔር ይመስገን። ወደዛ ግን አውሪ እሺ፣ ወደ ኒኖች እንዳታወሪ ዛሬም እንዳታስታውቂብኝ። እና ተመልካቾች ሳቅድ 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 ነበር የዋልኩት በቃላል ምን ያህል እዮብ ላይ ቢሆን ይሄ ነገር በጣም እንደሚያምር ማለት ነው፣ ምን ያህል አዝናኝ እንደሚሆን ሌላም አስተማሪ ነገር ሊፈጠር ይችላል እያስብ ያለው እና በጣም ጓጉቻለሁ። ያው የሀሳቧ ጠንሳሽ እሷ ብትሆን ማለት ነው። የዮብን ግን እንዲያደለውም እዮብ ይህ ቪዲዮ ስታየው እንዳትፈርድብኝ፣ እኔ ያደለው ወንድምን የጨከነብክ እንግዲህ ምናልባት ይሄ ቪዲዮ ተቀዳደነው እንትን አስከትለን ነው የምንለቅላቸው መጀመሪያ የኔ ቪዲዮ፣ ከዛ በኋላ የእሱን ቪዲዮ ነው የምንለቅላቸው። ምናልባት ከተለቀቀ በኋላ ነው የምታዩት የኔም ቪዲዮ ብዬ ነው ማስበው አይደለ? እና ምንድን ነው ያሰብነው እዮብ ይመጣል እቤት ቤት ለማውጣት ምንም ሀሳብ ብናወጣ ብናወርድ ብናወጣ ብናወርድ ግራ ገባን። ስለዚህ ቃልዬ ዝም ብለን ትንሽ ጥሩ ስሜት ላይ ነው ያለችው፣ በቃ ቤት ናና እየተደባበርን እየተጫወተን እያወራን አብረን እኛ ቤት እናሳልፋለን ብለን ልንጠራው አስበናል። እንዴት ነው? አረ እንጥራውና እንጫወትበት እንጂ እኔ መሳቅ ያስደስተኛል። አንዳንድ ሰው ግን በተፈጥሮ ማለት ነው ሰው እንደዚህ ወደ ላይ ሲለው ሲያይ የማይወዳለ ምንም የማይመስለው አለ። አንተ ከየትኛው ወገን ነህ? አይ እኔ ትንሽ ደብረኛል፣ ብዙ ግን አይደለሁም። እዮብ ግን እንኳን ያስታወቅሽው ነገር እንዲነካው አይደለም ማየት ራሱ አይፈልግም እስከ ጭራሹ በቃ አንድ ዝግንን ነው የሚያደርገው። እና ለዛ ነው በጣም ማየት የፈለግኩት ማለት ነው። ምንም ከማይመስላቸው ፍጥረቶች ውስጥ አንዷ ምንም ነገር ምንም ሰው ወደ ላይ ቢለው እዚህ ጋር ምንም አይመስለኝም። ብታይ አይተሽው ምንም አይመስልም። ምዝልግልግ ሲል ቢሸተኝ ምንም አይመስለኝም። እግዚአብሔር እውነት ምንም አይመስለኝም። ለምን እንደሆነ አላውቅም። አይዘጋሽም? ምግብ ፊት ለፊት ቢቀርብልሽ ትበያለሽ? ምንም አይመስለኝም። እንደውም እንደዚህ ሰው ሲያመው ምናምን በመደግፍ እኔ በጣም እታወቃለሁ። አብሬ እጅ አቅፌ እደግፋለሁ። አንዳንድ ሰው ግን እንደዛ ማድረግ ስለማይችል እሱም አብሮ በሽተኛ ከሚሆን ራቅ ብሎ የሚጠብቅም ሰው አለ። ያው ሲስተር እንደዛ ናት። እንደ እኔ ደግሞ ምንም አይመስለኝ ሰው አብሬያቸው የምገባ ሰው ነኝ። ታድያለሁ። እኔ ባስታውቅም ከጎኔ ነች። ከታች ሊያመልጠኝም ሸርታቴ ትቀበለኛለች። ፖፖ ይዛ እያሸተተች እንዲህ ቢሸተኝም ምንም አሮ ነው ምራሽ። አይ ጥሩ ነው እንደሆነ ታውቃላችሁ። ወደፊት ልጆቻችን ዳይፐር ቀይርለት ምን ቀይርለት ምን ቀይርለት አልባልም። ራሷ በቃ ይመቸታል። ምክንያቱም ጠረኑ ምንም አይመስለኝ ምንም አይመስለኝም ነው ያልኩት። ያ ነገር እኔ ውስጤን አይረብሸውም ነው ያልኩት። ውስጤን አይረብሸውም እንደዛ ስላየሁኝ መንገድ ላይ አሁን መኪና ምናምን መሄድ እኔ ይረብሸኛል። መኪና መንገድ እንደማይሄድ ታውቃለህ። በብዛት ሩቅ መንገድ ምናምን ሲሄድ በጣም ነው የሚያመኝ። ምናልባት ስለምታስታውቅ ይሆን አንቺ ሩቅ መንገድ ምናምን በመኪና ምናምን ስትሄድ ታስታውቃለች። ምናልባት እያስታወቅ ስለምታስቸግር ይሆናል። ምናልባት ለምጁ ይሆን ስለምታስታውቂ በቃ ሰዎች የኔም እንዳይደብራቸው የእነሱም አይደብረኝም አይነት ነገር ማለት ነው። ሮዊን ጉዳይ አንተ ደግሞ ሳይንስ አደረኩ ብቻ ካልኩሌሽን ፊዚክስ አደረኩ ፈተና ምናምን አደረኩ ብቻ። ዛሬ ማለት ነው ቤት እንጠራዋለን። እኔ ያሰብኩት ያቀድኩት ማርዬ አንቺ በዚህ በኩል ትተኛለሽ፣ እኔ በዚህ ጋር ተኛለሁ። ደገፍ ብለን ቲቪ ይከፈታል። እዮብ እዚች ጋር ይተኛል። ያው አጠገብ ከጀርባው ትሆኛለሽ ማለት ነው። ባናቱ ልልቀቀው ባናቱ ልትለቂበት። በነገራችን ላይ እየቀረጸች ያለችው መሲ ናት። መሲም አለች አለች ኦንላይን ናት እሷ እዚህ ጋር ትቀመጣለች። እስቲ ካሜራው እንዴት እንደምናደርገው አናቅም።
ብቻ ራት በልተን ምን ብለን ፕሮሰሱን ጨርሰን በቃ ድክምክም ሲልና አካባቢ ወደም ጨርሻ አካባቢ ነው ከዚህ በኋላ መታገኙን እዚሁ አስቀምጠን የሆነ ቦታ ላይ ብቻ ደብቀ ነው እንግዲህ የየውን ፊሊንግ የምናይ ይሆናል ማለት ነው። የየውን ድሜ እንግዲህ በጣም ይቅርታ ስለሚፈጠረው ነገር እንግዲህ ይቅርታ አቃሎ ስቃሴ ቀረጻዎች ላይ ያደረ አቃሎ ከዚህ የዋሰ ነገር እንደምታስብልኝ አይመረም እኔ ለውበት ምዚህ ውስጥ እንግዲህ ለሱ ደሞ እንግዲህ ዘጋጅበት አው ግን አሁን ምን ደፋበት ነገር እናሰቃች አሁን ኦኬ አንቺ ዘግተሻል እኔ ያሰብኩለት አለ ያው እሺ ከቆሸሸ ውስጥ አይ የምንደነው ልጣጭ አለኛው ልጣጭ የዘይቱን ለበለው ትልጭ ነበር የሱ ልጣጭ አስቀምጨለታለሁ ትንሽ እየሰሊጥም አለ ከሳሌ ጠረኩት ፓስታም አለ ትንሽ ይሄ እነሱም አው ይደረቃል ስለዚህ እናዘጋጅ እናሳያቸው ከትክክት እናርግና እንደቀቀበት እኮ እናዘጋጅ እናሳያቸው ይቻላል እሺ በቃ ውስጥ እንገናኛለን አረ ማይ ግን እንዶ ግፍሽ ግን ግፈኛ አይደለም ይሁን እንዳዘጋጀሽ ተመልከቱት የዚህቱን አልጣጭ ፓስታ ምናም ደሙ አለ መሰለኝ አ ፓስታ ይደረቃል እንደቀቀለ እዚህ ጋር ነው ምንድነው እሱ ምንድነው ፈጦ ሰሊጥ እሺ እንደዚህ እናርግ ማለት ይሄንን እንትን በዩ ለጻጽጭ ቆይ ይሄንን በተስተስ አረጋዋለሁ የበላ የምግብ ነው የሚመስለው ራሱ አይታወቀው ማሪ እንደውም ይሄ ማለት ነው አስከብ ያክ ዝም ምንም ችግር የለም ልጅ ቅርፊት ባለች ሰውልኝ እና አሁን ይሄንን ምን እንደፈነ እንደሱን ታረጋግና ይሄንን በጣጥሷል ለዚህ በተስተስ ላርገውና ምግብ ነው የሚመስለው አሁን በሰማ ማንተ ለጣጭ ማፈጨቼ ማሽኔን አላበለሽ ከዛ ምንድን ነው እናረግበታለን ሳሙና ቆሺ እንት ላምጣ ሃይላንድ የለንም ባይ ምን ሃይላንድ ለምንክ ባይላንድ ለምንፋት አይመችም አባቴ ባይላንድ ለምንፋት አይመችም አይደለም ከዘልሽ ትንሽ እዛው ጥብቅብቅ እንዲልበት ማለት ነው እና ምን ታረጋው ነው አረፋ እንዳይወጣ አረፋ እንዳይወጣ እኮ ምግቡ ነው እንትቆይ እንትናንጭ ታቦካው ነው ምንድን ነው ይበላሽ ብሎ ግራስኪ ጋባ ድረስ ነው ዘይቱ ነው ይሸጣል በደንብ ምንድነው ዘይት ነው ምንድነው እንዴ ለምታው ነው እንዴ አዎ ምን ይቁጥ ለምስማም ልጅን ተሳብግት ነው ነው ዝም ብለሽ ክራሽ መስያችን ዝም ብለሽ ክራሽ ነው ዩ ይሄ ባባ ግን ግልጣጩ ግን ያስተውቃል ፍቅር ካንተ ተበጣጣሰ እሺ አረ ሎንድም ይሄን ሲያንስ ሆነ አረፋ ተፋች ነው እኮ የሚለው እንደዚህ አረፋ ከወጣ አባቴ አረፋ ተፋች ነው ቢለኝ እስኪ መጣው ያረፋው እስኪ ተፋ እናስቀምጠው በቃ እንጂ አረፋ እንዴ ነው ላይው ላይ የምለቅበት በቃ ሽኛ ዝግጅቱን እንጨርስና ተመልካቾች ከዛ በኋላ ቆንጆ አርገን ብቻ ላይው ላይ የምለቅበት ዛሬ ይጆብ አጥርፍ እስቲ አንተ ደግሞ ምንም እንደሚሸትን እናያለን አሁን ምደፋበት እንዴት ነው ግን እንግዲህ እሱን ግዜ ያረጋል አንቺ ነሽ ምደፊው በደንብ በጆክ ነገር ነው የሚይዘው ተጨነቂበት በጆክ ካላስኩትም አይመቸኝም አባቴ እኔ ካሁኑ ፈርስ ፈርስ እያለኝ ነው እቺ ፈርስና ስትወዳት ድሮ እኮ ፋዘር እኔን ነበር ጨጓራ የሚያሰጥበኝ ይሄ እና ጨጓራ ምን ችግር አለ በቃ ተመልካቾች ስለዚህ እዛው እየው ከመጣ በኋላ ካሜራ ስታንድ ባይ አድርገን ነው ተደብቀን እንገናኛለን አብራችሁን ቆዩ ወይ የት እንደብቀው ካሜራውን ቲቪ ስታንድ ውስጥ አይቺ ቦታ ተመልካቾች ይሄ ሚስተር ቦታ ይናት ያው ስለሆነት ምንም እንኳን አስተውቅም ከውጭ ሲታይ ማለት ነው ጭራሽ ቅራሽ ቃቃ ራስ ያለ አይመስልም እዚህ ውስጥ እናስገባትና ከዛ እናስቀምጣት ወሸለ ማባ እሺ በቃ አስቀምጣን እንመለሳለን አይ ተይ ተቆርጦ ተቆርጦ አይ ተይ አሁን ማይዬ እቺ መጣፍ እናንሳት
የኔ ፍቅር እሺ ለምን አማር የለ ቢብረጭ በተመቆጭ ገይም ድጋሚ ታጥቢያለሽ አረ ባከ ተፋር ለዩ ሳታጅ ለዩ ሳታዝኝ ለምን ታምሽ አዘሽ እና እንዴ ይሄ ሻወር ወስዳል ምን ግን ነው እንግዲህ ማጠብ ከባድ ነው ደሞ ለታጠብ ደሞ አትርሳ አትርሳ ትሞኔ አትርሳ እሺ አቀማሪ ይሄ ሲከውን እዛ ጋር ስለምትሰሩት እሺ እንዴት ነው ሳብሻ እዚህ ጋር ቁጭ ብዬ ከዛ የሆነ ወይ ትን ይለኛል ወይ የሆነ ነገር ብቻ አረጋዋለሁ ከዛ ውሃን ጠልኝ ነውና ውሃ ሲሰጠኝ ወይ ስልኬን ወይ ደግሞ ሃይላንድ ክዳን ጠልና ለነሳሲ ለግልብጣዋለሁ እኔ እንደዛ ነው ያሰብኩት እኮ እኔ እዚህ ተቀምጬ ዝም ብሎ ሲያስልሽ ልጣ አንተ አይ መጀመሪያ የሆነ ነገር ላምጣ ብለህ ወጣ እኔ እዛ ላይ አስላለሁ ኦኬ እሺ ከዛ ውሃን ጠልኝ እዚህ ከዛ ውሃ ያቀብለኛል እዚህ ጋር ውሃ አረጋግለታለሁ ይሁን የሚያስለኝ አስመስልዬ በጣም ትነትነ ሲለኝ ሲያቀብለኝ ሆን የሆነ ነገር ጥልና እንግዲህ ጎንበስ ሲል እናቴ ይሄን ፕራንክ ግን ማጣት አልፈልግ አደራ ብረን ባርገሽ ተውኛው እንዳታስበይ ምን አንገት ይደፋል ከነቀብኝ በቃ ተበላ ማለት ነው እሱ ደግሞ በጣም ከባድ ነው ፕራንክ ላይ እሺ ምን ልትፋበት ምን ሪል ልትፋበት እኔ ማሙሉ ነው ራሱ እንደዚህ እዩብን እንዲያንስ ተሽራውስ እንትን ውስጥ ይሄ በዘፈዝ ካዚን አውስት እንዳለቀው እንጂ ለማን ይሳብ ይበጣሉ ደርሳልኩ እሺ አይ ጨርሰናል ለገናት አዎ ጨርሰናል አሁን ቁጭ ለመጠበቅ ነው በቃ ስለዚህ ራት በልተና ምንም ጨራርሰን ነው እንግዲህ የሚቀጥለው እስከዛ ድረስ ሪከርድ ያርክ ስልኩ ምንም ማድረግ አንችልም ስፔስ ስፔስፉል እንግዲህ እንዳይነን አጥፈተናል ፈጣሪ ይዘን በቃ እንገናኛለን እንግዲህ ከመጣው በኋላ እሺ ተመልካቾች እንግዲህ ይሳካል ብለን ተስፋ እናደርጋለን በእጄ ማይክ ይሻላል እንደማይነቀር እርግጠኛ ነኝ ምን ይሆኑ ነገት ነው ነገት በታለ ነው አይው ስራውን ጂቲ ይደረ ትራስ ተፈልገልሽ What?
አረ በመድኃኒዓለም አረ በእናትህ በእናትህ በመድኃኒዓለም እጭ አረ በኪዳን እንዴ ነው የዛባል ቀመጥ እንዴ አረ በመድኃኒዓለም ስም ስታኩኝ ይቀርው እኮ በመድኃኒዓለም ስም አረ በስመ አብ ደሞ ሽቶ በኪዳን አብረስ አረ በመድኃኒዓለም ስም አረ ወይኔ እሱና እንዴ ለራስ ሸክም ሆኖብኝ ያላን ሰው መዳ ያለመጭ ማልቀኝ በመዳ ያለመጭ አንዴ ብለቅብህ እሺ ምን ያለ ማው ለልቅ ነው እሺ ወይ ወር ዘርግልኝ አጣበቃ ማይ ሁለም ምን ማረግልኝ ምን አቃለው ለይ በመን ያለ ወር ዘንሳልኝ ወስጥ ነው መከተል አይ በመን ያለ ስነጭ ያስተላልኝ አይ ሰውዬው ባይቆይ መብራቱን አንተ የምር ግን ምንም
አይ ምን ነው ቤቢ ይፈክ አይደለም እሺ ምግብ ነው ማረኝ የምር ምግብ ነው ጽድት ያለ ምግብ ነው ትብና ጽድት ያለ ምግብ ምን ያለ መረብና ምንልስ አልኩሽ ድምጽ ይሰማል እና ወራ ኮስቶ ለንዳ ወራ ምን ፈጣሪ ሰው አውልክ እና ታተ ምን ይላል ሽታው ግን አረ ምን አይነት ስምስ ነው አቡል ስም ቃቃን የሚለው ሲያስጠላ ማረን አቡል ሁለታችሁ ተጠቡ ደሰች ሁለታችሁ እውነት ሳቄ ራሱ እየመጣ ነው እዛ ሳይስልኝ ነው ነው የሳቄ ነው ለፊቴ ራሱ ቀላቀቀ ተጠቃ ይታያል አይታይም እኮ ምስኪን እኮ ነው ምን እንደሆነ ስለ ምን እንደሳሳችሁ እንደዚህ ደመስራ ተረግ ምን ምን እየተደፋበት አናሳያለን አረ በማሪ ከዛ ተጋግራችሁና ወዳጅ አመጣ ነው አረ ተዛሱ ለኔ አይደለም እና የኔንም ለቁ ተይሰና ተተዋችሁት ሁለት ምን ይለቀቃል ይለቀቃል እኮ ያታለው እንደዚህ ቀለል ስማም ዝሪ ተመልካቾች ልቅቅ ስታረግብኝ ተጣበቀ ምን አርግ ይልነሳ ኩቻርከ ግን ምን ሆነ ነው አሪማ ቆይ ልድገብበት ረፍ ፈጣሪ ረፍ ስማም ከባድ ነው ብቻ ምንም ብቻ ነው እንደው በውስጥ መስመር አዋሩኝ ትዳር ምናምን ይበቃ አማራጭ የለኝም በቃ ገባበታለሁ ምን ያያ ነው ፈጥ በጣም ምን ይቻላል ከምሳቄ ራሱ
ምግብ እንደዚህ ሸጥም እንዴ? አረ ማርያምን አሁን በቃ ተቀደደ ለተኛ ተመልካቾቻችን አብራችሁ ስለቆያችሁ እናመሰግናለን። እንግዲህ ፈታዘና እንዳላችሁ እርግጠኛ ነኝ። ያው አንዳንዴም እንዲህ በነገሮች በገጠመኞች እንዲህ መሳቅ መጫወት አለብን ብዬ አስባለሁ። ያው ከቁም ነገሩ ከባሻገር እንዲሁ ደግሞ አንዳንዴ እርስ በርስ እንደዚህ ምንም ቁም ነገር የለም። ያው አሳቃ ተመልካቾች ሰፈታሉ እንጂ ወይ ጉዴ እንዴ ብዙ በህይወታችን ውስጥ ብዙ የሚያስጨንቁን ጉዳዮች ይኖራሉ፣ ብዙ የሚያጋጥሙንና አንዳንዴ እንደዚህ በነገሮች ካልሳቅንና ፈታ ካላልን የዓለም ኑሮ ህይወት ራሱ ውጣ ወረዱ ከባድ አይደለም ወይ? እና በቀጣይ ሌላ ቪዲዮ እንገናኛለን። በጣም ወዳችኋለን። ቻው።